ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية وما كان لرسول أن يأتي بآية إلا بإذن الله لكل أجل كتاب አሁን ይሄን ቅድመ ሁኔታ አሟልቶ ወደ ትዳር የገባ ሰው ደግሞ ያን የገባበትን ትዳር የያዘውን ትዳር ለማቆየት ብዙ ነገሮችን ማድረግ ይጠበቅበታል። አንዱ የመጀመሪያው አሁንም ዱዓ ማድረግ ነው። ትዳሩን ከሚበትኑ ነገራቶች መካከል በመካከላቸው የሚፈጠሩ ጉዳዮችን ቀለል አድርጎ ለመፍታት እንዲችል የሱም የሷም ጸባይ መስተካከል እንዲችልና ትዳራቸው በተሳለጠ መንገድ ቀጥሎ እነሱም ደስተኛ ሆነው የሚኖሩበት ልጆቻቸውም እስከመጨረሻው ደስተኛ ሆነው ከእናት ከአባታቸው ጋር አድገው የሚቆዩበትን ሁኔታ ለማመቻቸት ዱዓ ማድረግ ያስፈልጋል። አሁንም ቀደም የመጀመሪያው መስፈርት እንደተጠቀሰ ነው ማለት ነው። ከዛ ባለፈ ከሱስ መራቅ። ወደ ሱስ የሚጠጋ ሰው የሱ ትዳር ዘላቂ መሆኑ እድል በጣም አነስተኛ ነው። ምናልባት 100% አይቻልም አንልም፣ ላኪን በብዛት ግን አይሆንም። ትዳር ውስጥ ሱስ አብሮ ከገባ ትዳሩ መፍረሱ ምንም አይቀርም፣ አብዛኛው ማለት ነው። ለምን? ምክንያቱም እነኚህ ሱስ የሚባሉ ነገራቶች ራስን ከመጉዳት ባለፈ ትዳርንም በኃይለኛው ይጎዳሉ። እኛ ውስጥ ይሄ ምናልባት አይሰጋም፣ ላኪን ግን ወደፊት መጠንቀቅ አለብን።